እባብ መርዙን ከውጭ አስቀምጦ ወደ ውስጥ ገብቶ ውሃውን እንደሚጠጣ በዚህም የመኖር ዕድል ሕይወትን እንደሚያገኝ ሁሉ ክርስቲያንም ይንሳ ቁርባን ምስለ ኃጢአት፣ ቅዱስ ቁርባኑን ከኃጢአት ጋር አይቀበል። ይሄ ጥበብ ለኛ አይጠቅመንም። የሚጠቅመው ለራሱ ለእባብ ነው። እግዚአብሔር መኖሩ በስነ ፍጥረት ይታወቃል። እባብ የሚጠፋበትንና የሚኖርበትን የሚድንበትንና የሚሞትበትን ያውቃል በደንብ አድርጎ። መከራ በሚገጥመን ጊዜ፣ ችግር በሚመጣብን ጊዜ እግዚአብሔር የማይተውን የማይረሳን መልአኩ ቅዱስ ገብርኤል ልኮ እንባችንን የሚያብስልን አምላክ ነው ያለ። በመከፋፈል እየቀጠቀጠን ነው፣ በዘር እየቀጠቀጠን ነው፣ በጎሳ እየቀጠቀጠን ነው። እኛ ከእባብ የበለጥን እንጂ ከእባብ ያነስን ፍጥረቶች አይደለንም። በስልጣን እግዚአብሔርን ማስደሰት አይቻልም። ተግቶ በመስራትም እግዚአብሔርን ማስደሰት አይቻልም። ሃይማኖት ከሌለም የትኛውም ችግር ቢበዛ ተደራርቦን ቢመጣ መከራዎች ሁሉ እንደ ተራራዎች ቢገዝፉ ተንደው የሚጫኑን ቢመስለን ሰማይ ቢደረመስ ምድርም ተከፍታ የምትውጠን ቢመስለን እግዚአብሔር አያሳፍረንም። በቂም በበቀል ውስጥ ሆኖ የሚጸልይ ሰው ጸሎቱ ቅድመ እግዚአብሔር አይደርስም ነው በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ ያለውን ኃይለ ቃል በማንሳት ይሆናል። ስለዚህ ሁላችንም ይህንን ቃል ለመስማት ይህንን የወንጌል ቃል ለመከታተል አስተዋይ ልቡና የተሰበሰበ ሕሊና ያስፈልገናል። አያስፈልገንም እንዴ? በተለይ ትምህርተ ወንጌል ሲሰጥ፣ ትርጓሜ ወንጌል ሲነገር አስተዋይ ልቡና ያስፈልጋል። ወደ ትምህርቱ ከመግባቴ በፊት አንድ ምሳሌ ብነግራችሁ፣ ብዙ የተለያዩ ነገሮች አሉና አንድን ሰው ጠርቶ ወይም ደውሎ እኔ የሆነ መኪና ወይም ላዳ ብለን እንውሰደው፣ ላዳ ይዤ እየመጣሁ ነውና አንተ ደግሞ ሬዲ ሁነ ጠብቀኝ አለው። ሰሙኛላችሁ? ትምህርቱን ለመከታተል አመች ሆነን ዘንድ ህሊናችን ለመሰብሰብ የሚገባ የሆነን ዘንድ ይህንን ምሳሌ በመጀመሪያ ልነግራችሁ ፈልጌ ነው። ላዳ ይዤ እየመጣሁ ነውና ምን ሆነ ጠብቀኝ። ኧረ አይሰማም? ከዚያ እሱ ምን ሆኖ ይጠብቀዋል መሰላችሁ? ራይድ ይዞ። ትክክል ነው? ትክክል ነው? አይደለም? አይደለም አይደል? ስለዚህ አሁን እኔ የምናገረውን ሀሳብ እናንተ በደንብ ሳትከታተሉና ሳትሰሙ በሌላ መንገድ ተርጉማችሁ እንዳትሄዱ ህሊናችሁን ሰብሰብ አድርጋችሁ ወንጌሉ ምን እንደሚል እንድትሰሙ ለማሳሰብ ፈልጌ ነው። ስለ ሁሉም ነገር አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ያሰባሰበን ማን ነው? አይሰማም? ማን አሰባሰበን? ወደዚህ ቦታ እንድንመጣ ማን ፈቀደልን? ለእግዚአብሔር እኛ የምንሰጠው ምንድን ነገር ነው? አንድ ሰው ብቻ ነው እንደሚያጨበጭበው? አይሰማም? በደንብ አድርጋችሁ እግዚአብሔርን አመስግኑ። የትምህርታችን መነሻ ርዕስ የሚሆነው ቅድም እንደነገርኳችሁ በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ ያለውን ኃይለ ቃል በማንሳት እንነጋገራለን። ቃሉ እንዲህ ይላል፣ ኩኑ ጠቢባነ ከመ አርዌ ምድር፣ እንደ እባብ ብልሆች ሁኑ። እንደ እባብ በሉ እስኪ። አይሰማም? ትፈራላችሁ እንዴ? መጥራት እንኳን ያስፈራል። እስኪ ተናገሩት። ምን ሆኑ? ብልሆች ሁኑ። ይህንን ቃል የተናገረው ለስም አጠራሩ ክብር ምስጋና ይግባውና መድኃኒታችን ኢየሱስ ክርስቶስ ነው። ይህንን የትምህርት ርዕስ የመረጥኩበት ምክንያት ይህንን ኃይለ ቃል መድኃኒታችን ኢየሱስ ክርስቶስ የተናገረው ለጊዜው ለሐዋርያት ቢሆንም ፍጻሜው ግን ሐዋርያትን ለሚከተሉ በሐዋርያት ትምህርት ለጸኑ ሐዋርያን አበውና ይልቁንም ደግሞ ለክርስቲያኖች የተነገረ ቃል ስለሆነ ነው። መድኃኒታችን ኢየሱስ ክርስቶስ ሐዋርያትን እንዲህ አላቸው፣ ወናሁ አነ እቴነወክሙ ከመ አባግዕ ማእከለ ተኩላት፣ እነሆ በተኩላት መካከል እኔ እናንተን እንደ በጎች እልካቸዋለሁ። ነገር ግን ኩኑ ጠቢባነ ከመ አርዌ ምድር ወየዋሃነ ከመ ርግብ፣ እንደ እባብ ብልሆች ሁኑ እንደ ርግብም የዋሆች ሁኑ አላቸው። ተኩላ አለ ብለው በግን አስረው ቤት ውስጥ እንደማያውሉት ሁሉ እናንተም አሕዛብ መናፍቃን አሉ ተብለው ሃይማኖታችሁን ከመመስከር
ወንጌልን ከመማር መስቀሉን ከማሰር ልብሳችሁን ትምህርተ መስቀል አጣፍቶ ከመለበስ ወደ ኋላ እንዳትሉ በማለት ይህንን አጽንኦት በመስጠት ይናገራል። እንደ እባብ ብልሆች ሁኑ ብሎ መድኃኒታችን ኢየሱስ ክርስቶስ የተናገረውን ቃል ልሳነ ፈርጥ አፈወርቅ የተባለው የቤተ ክርስቲያናችን ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ እንዴት እንደተነጎመው ነግራቸዋለሁ። ይሄ ቅዱስ ዮሐንስ አፈወርቅ የተናገረውን ቃል በቃል ለእናንተ ከማቅረቤ በፊት ግን ክርስቶስ ለምን ከእባብ ብልሃትን እንድንማር አስተማረን? ለምን ሐዋርያትን ከእባብ ብልሃትን ተማሩ አላቸው? ከሌላ ፍጥረት መማር አቅቷቸው ነው ወይ? ወይስ ከሌላው እንዲማሩ ያልፈቀደላቸው ለምንድን ነው ስንል እንግዲህ ፍጥረታት በሙሉ የእግዚአብሔርን ሕግና ስርዓት የእግዚአብሔርን አምልኮት አስተማሪ ናቸው። ነፋሳቱ ያስተምራሉ፣ ዝናማቱ ያስተምራሉ፣ እሳቱ ያስተምራል፣ ውሃው ያስተምራል፣ ደመናው ያስተምራል፣ መብረቁ ያስተምራል። የእግዚአብሔር ፍጥረታት ሁሉም አስተማሪዎች ናቸው። እኛ ከነሱ ለመማር ዝግጆች ሁነን ከተገኘን የእግዚአብሔር ፍጥረታት ሁሉም ምንድናቸው? አስተማሪዎች ናቸው። እንዲያውም ሊቃውንቱ በስነ ፍጥረት ትምህርት እንዲህ በማለት ይናገራሉ። እግዚአብሔር መኖሩ በስነ ፍጥረት ይታወቃል። እግዚአብሔር መኖሩ በምን ይታወቃል? በስነ ፍጥረት ይታወቃል። ስለዚህ እኛ ከስነ ፍጥረት መማር እንችላለን። ነገር ግን ክርስቶስ ሐዋርያትን ከሌሎችን ፍጥረታት ለይቶ ከእባብ ተማሩ አላቸው። ማንን ስንል ብልሃትን፣ ጥበብን፣ ማስተዋልን ከእባብ ተማሩ። ለምን ከእባብ ተማሩ አላቸው? እባብ እኮ ጠላታችን ነው። እባብ እኮ ከገነት እንድንወጣ ያደረገን ነው። እባብ እኮ ጥንተ ጠላታችን አዳም አባታችንን፣ ሔዋን እናታችንን፣ እግዚአብሔርን ያህል ጌታ፣ ገነትን ያህል ቦታ ያሳጣ ጠላታችን ነው። እባብ በእግዚአብሔር የተረገመ ፍጥረት ነው። በኦሪት ዘፍጥረት ምዕራፍ 3 ቁጥር 14 ላይ ስትመለከቱ እንዲህ የሚል ኃይለ ቃል እናገኛለን። እግዚአብሔር አምላክም እባቡን አለው፣ ይህን ስላደረግህ ከእንስሳት ከምድር አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ። በሆድህም ትሄዳለህ፣ አፈርንም በሕይወት ዘመን ሁሉ ትበላለህ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስ ራስህን ይቀጠቅጣል፣ አንተም ደግሞ ሰኮና ሰኮናውን ትነድፋለህ ተብሎ በእግዚአብሔር የተረገመ ፍጥረት ነው። ከዚህ ከተረገመው ፍጥረት ግን እግዚአብሔር ጥበብን፣ ብልሃትን፣ ማስተዋልን እንድንማር አዘዘን። ለመሆኑ የእባብ ብልሃቱ ምንድን ነው? የእባብ ጥበቡ ምንድን ነው? የእባብ ማስተዋሉስ ምንድን ነው? ከዚህ ከጠላታችን እንድንማር እግዚአብሔር እንዴት ፈቀደ የሚለውን ለማየት ቅድም የነገርኳችሁ ሊቅ እንዲህ በማለት ይናገራል። እንደምን አመሻችሁ። እስኪ መኖራችሁን ለማየት እግዚአብሔር በደንብ አመስግኑ። እየተከታተላችሁ ነው ማለት ነው። ቃሉን እንድንከታተል ልቡናችን እንዳይበታተን እግዚአብሔር አምላካችን ይርዳን። ማን ይርዳን? መልአኩ ቅዱስ ገብርኤልን በአማላጅነቱ አይለየን። እንዲህ በማለት ይተረጉመዋል። እስመ ከይሲሰ ቦቱ አርባዕቱ ጠባይ። ከይሲ ማለት በግዕዝ ነው እባብ ማለት ነው። እስመ ከይሲሰ ቦቱ አርባዕቱ ጠባይ፣ ለእባብ ወይም ለከይሲ አራት ጥበብ አለው ይለናል። ልብ ብላችሁ ተመልከቱ። አሁን እኛ ስለ እባብ የምንማርበት ጊዜ ሆኖ አይደለም፣ ወይም የእሱን ማስተዋል ብቻ ተረድተን የምንሄድበት ጊዜ አይደለም። ከእባብ እኛ እንዴት መማር እንዳለብን ይሄ ሊቅ እንዲሁ ከዚሁ አስቀጥሎ ይነግረናልና የእባብን ብልሃት አይተን የእኛንም ብልሃት ይልቁንም ክርስቲያን ከእባብ ምን መማር እንዳለበት ክርስቲያን ከእባብ የበለጠ እንጂ ከእባብ ያነሰ መሆን እንደሌለበት የምንረዳበት ትምህርት ስለሆነ ነው። እስመ ለከይሲሰ ቦቱ አርባዕቱ ጠባይ፣ ለእባብ አራት ጥበብ ወይም አራት ብልሃት አለው። ቀዳሚ ጥበቡ ለከይሲ እመ መጽውዖ ለዘቢጥ በበትር የሀብ ርእሶ ወይም የጡ ሁሎ አባላቲሁ ይላለይ። በመጀመሪያ ደረጃ አንድ ሰው እባብን ለመምታት በሚመጣበት ሰዓት አስቀድሞ ራሱን ይደብቃል፣ ይሸሽጋል። ሰው በትር ይዞ ሲመጣበት አስቀድሞ ምንን ይደብቃል አለ? ምኑን ይደብቃል? ራሱን ይደብቃል። ይሄ ጥበቡ ነው። ልብ በሉ። ወይም የጡ ሁሉ አባላቲሁ ለሞት፣ ሌላውን ሰውነቱን ግን ለመገረፍም ለመሞትም ቢሆን ይሰጣል። ለምን? እባብ ራሱን ከተመስታ
በሕይወት የመኖር እድል የለው። ሌላውን ከውነቱ ከተመታ ግን እንዲሁ አይሞትም፣ ቶሎ ሊሞት አይችልም ማለት ነው። ይህንን የምታውቁ ሰዎች ታውቁታላችሁ። ወገቡን ብትሉት፣ ጅራቱን ብትሉት፣ ሌላም አካሉ ላይ ብትሉት ቶሎ የመሞት እድል የለውም። ራሱን ከተመታ ግን ምን ይላል? ይሞታል። ለዚህም ነው ክርስቶስ አንተ ሰኮና ሰኮናውን ትነድፋለህ፣ እርሱ ደግሞ ራስን ይቀጠቅጣል የተባለው ማለት ነው። ክርስቶስ እንደተናገረው ይሄ አንደኛው ጥበቡ ነው። ሰው በትር ይዞ ሲመጣበት አስቀድሞ ራሱን ይደብቃል፣ ራሱን ይሸሽጋል፣ ራሱን ይጠብቃል። ልብ በሉ። ሌላውን ሰውነቱን ግን ይሰጣል። ለምን? ሌላውን ሰውነቱን ከተመታ ተሎ አይሞትም። ራሱን ከተመታ ግን በሕይወት የመኖር እድል የለውምና ይሄ አንደኛ ጥበቡ ነው። ወዳግማዊ ጥበቡ ለከይሲ ሶበ ይሰቲ ማየ ያሴስል ህምዞ ምልሳ ነው ከመይቅ ትሎ ተቶ ሲሆም ስለማይ። ሁለተኛው የእባብ ጥበቡ ምንድን ነው ካላችሁኝ፣ ውሃ በሚጠጣበት ሰዓት መርዙን ከውጭ አኑሮ ነው። መርዙን ከምን አኑሮ ነው? ከውጭ አኑሮ ነው። ወደ ውሃው ይዞት አይገባም። ለምን? ከመይቅ ትሎ ተቶ ሲሆም ስለማይ፣ መርዙና ውሃው ተደባልቆ ራሱን እንዳያጠፋው በሕይወት የመኖር እድሉን እንዳያቋርጥበት መርዙን ከውጭ አስቀምጣል። ውሃውን ይጠጣል። ውሃውን ከጠጣ በኋላ ሲወጣ መርዙን ይዞ ይሰማራል፣ ይሄዳል ማለት ነው። ይሄ ጥበቡ ነው። አሁን ልብ ብላችሁ የምትመለከቱት እባብ የሚጠፋበትንና የሚኖርበትን የሚድንበትንና የሚሞትበትን ያውቃል በደንብ አድርጎ። ይሄ ጥበቡ ነው። ይሄ ብልሃቱ ነው ማለት ነው። ይኸውም ሊታወቅ የሰው ልጅ ባሕር ውስጥ ገብቶ በሚዋኝበት ሰዓትና ጊዜ እባብ ቢነድፈው ያ ሰው የመሞት የመታመም እድል የለውም። ለምን? እባብ መርዙን በአፉ ስላልያዘ ማለት ነው። ይሄ ሁለተኛው ጥበቡ ልብ ብላችሁ የምትይዙልኝ ነው። ሶስተኛው ጥበቡ ወሳንሳዊ ጥበቡ ለከይሲ ሶበ ይበጽሖ ርስዓን ይበው ውስተ ንቃተ ምድ ወይጸውም አረባ መዓልተ ወአረባ ሌሊተ ወይስእል ኀበ እግዚእ አምላኩ ከመይጸግቦ ውርዛዌ። ሶስተኛው የእባብ ጥበቡ እርጅና በደረሰበት ሰዓት ከዚህ ዓለም ሊያልፍ ሊሞት በተቃረበበት ሰዓት በደንጊያውና በደንጊያው መካከል ወይም በተሰነጠቀው መሬት ይገባና አረባ መዓልት አረባ ሌሊት ምግቡ አፈር ነው። ምግቡ የሆነውን አፈር ሳይበላ መጠጥ የሆነውን ውሃ ሳይጠጣ ይጾማል። ወይስእል ኀበ እግዚእ አምላኩ ወደ ፈጣሪውም ይለምናል። ከመይጸግቦ ውርዛዌ ጎልማሳነትን መታደስን ሕፃንነትን ይሰጠው ዘንድ ወደ ፈጣሪው ይለምናል፣ ይጸልያል ይለናል። ይሄም ጥበቡ ነው። ለምን? እርጅና ሲመጣበት እርጅናውን ለማስወገድ አርባ ቀን አርባ ሌሊት ይጾማል። ምግቡ አፈር ነው፣ አፈር ግን አይበላም። ውሃው መጠጡ ነው፣ ውሃውን ግን አይጠጣም። ለምን? ለተመታደስ ስለፈለገ። ይህም ብቻ አይደለም። ወይ ስለ ኀበ እግዚእ አምላኩ እየጾመ እየጸለየ ወደ ፈጣሪው ደግሞ ይለምናል። ከመይጸግቦ ውርዛው የመታደስን ይሰጠው ዘንድ አርባ ቀን ሲሞላው ከነዚህ ሁሉ ተከልክሎ አርባ ቀን ሲሞላው በተሰነጠቀው መሬት መካከል ሾከክ ብሎ ሲወጣ ያ ያረጀው ያ አሮጌ የሆነው ያ ለብዙ ዘመናት የነበረው ቆዳው ይገለፍለትና ሌላ አዲስ ቆዳ ይሰጠውና እንደገና በሕይወት የመኖር እድል ያገኛል። ይህ ጥበቡ ነው። እርጅና ሲመጣበት ካልጾመ፣ እርጅና ሲመጣበት ካልጸለየ፣ እርጅና ሲመጣበት ከምግብ ከውሃ ካልተከለከለ ይሞታል እንጂ ይህንን አያገኝም። ግን በጥበብ በሕይወት የመኖር እድልን ያገኛል። ይሄ ማን ነው? ማን ነው? አረ ትፈሯላችሁ በእውነቱ። እንኳን እባብ አይጣ ትፈሩህ እንዴ? ትፈራላችሁ አትፈሩም? ትፈራላችሁ። ብዙዎቻችሁ ኮሽ ባደረገ ቁጥር ትፈሩ ይሆናል አይደል? ያስፈራል አይደል? አያስፈራም? እጅግ ያስፈራል በእውነቱ። ግን እኛ ቅዱስ ገብርኤልን ይዘን እንፈራለን እንዴ? ቅድስት አርሴማን ይዘን እንፈራለን? ቅድስት እየሉጣን ቅዱስ ቂርቆስን ይዘን እንፈራለን? በእውነቱ ይሄ ትንሹ ነገር ያስፈራናል? ምንም አያስፈራንም። እነ ቅዱስና ገብረ መንፈስ ቅዱስ እና አቡነ ተክለ ሃይማኖት፣ ሌሎችንም ቅዱሳን አባቶቻችን እነ ዳንኤልን ሁሉ ስንመለከት ከአናብስቱ ከአናምርቱ ጋራ ይኖሩ ነበረ። እኛ ግን ከትንሹ ነገር እንፈራለን። እንዳንፈራ ማን ይርዳን? ማን ይርዳን? እስኪ እንዲረዳን በደንብ አድርጋቸው አመስግኑት። በእውነቱ ይሄ ስንተኛው ጥበቡ ነው? አራተኛው ነው ያላችሁ? ሶስተኛው ጥበቡ እየተከታተላችሁ ነው ማለት ነው። ይሄ ሶስተኛው ጥበቡ። አራተኛው ጥበቡ
ለመረየ ሰባ እንዘሃል ፍኖተ ምስለበት ይወይ ወይወልት ፍኖተ ካላ እመሰር የሆን መለበት ያሀብ እመሰር የሆን መለበት ያሀልፍ ቅድሜሁ ብይኖ በምን ትቀትለኒ። አራተኛው ጥበቡ ሰው ከሩቅ በትር ይዞ ሲመጣ ያየው እንደሆነ ይሄ ሰው በትር ይዟል ተዘጋጅቷል ራስ ራሴን ይቀጠቅጠኛል ብሎ ይሸሻል። እመሰር የሆን መለበት ያሀልፍ ቅድሜሁ ብይኖ በምን ትዘብጠኒ። ያኛው መንገድ ይቀይራል በትር ይዞ ካየ ወይወልት ፍኖተ ካላ ይላል። የሰውየው መንገድ ቀይሮ በሌላ መንገድ ይሄዳል። በትር ሳይዝ የሚመጣን ሰው በተመለከተ ግን በተመለከተ ጊዜ ግን ያልፍ ቅድሜው ቢሮ በምን ይዘብጠኒ። ይሄ ሰው በትር አልያዘም በምን ይገድለኛል በምን ይመታኛል እንዲያውም እኔ ሰኮናውን እነድፈዋለሁ ብሎ አልፎ በፊቱ ይቀመጣል ይላል። አያችሁ በትር ከያዘ ይሸሻል። በትር ሳይዝ ሰውን ከተመለከተ ግን ይሄ ሰው በትር አልያዝም በምን ይቀጠቅጠኛል በምን ይገድለኛል እንዲያውም ሰኮናውን ምን እለዋለሁ እነድፈዋለሁ ብሎ ተዘጋጅቶ መንገድ ላይ ይቆያል። ይሄ ጥበብ ነው አይደለም? ጥበብ ነው አይደለም? ሁለት ሰዎች ተጣልተው አንዱ በትር ይዞ አንዱ በትር ሳይዝ በትር ያላዘው ነው መሄድ ያለበት በትር ያዘው ነው መቅረብ ያለበት የትኛው ነው እስኪ ፍረዱ። መሳሪያ ይዞ ተዘጋጅቶ እናንተ ባዶቻችሁን ትሄዳላችሁ? ከሄዳችሁ ሞኝነት ነው። ከተመለሳችሁ ደግሞ ምንድን ነው? ብልህነት ነው። ስለዚህ ልብ ብላችሁ ተመልከቱ ቴስቱን ብልሃት። በትር ይዞ ከተመለከተ ይሸሻል፣ መንገዱን ይቀይራል። በትር ሳይዝ ከተመለከተ ደግሞ ይሄንን እጣለዋለሁ ነድፈዋለሁ ብሎ ይሄዳል ይላል። ይሄ ስንተኛው ጥበቡ ነው? አራተኛው ጥበቡ። በዚህ አይነት ጥበብ፣ በዚህ አይነት እውቀት፣ በዚህ አይነት ማስተዋል፣ በዚህ አይነት ጥበብ እባብ በህይወት የመኖር እድሉን ያስቀጥላል ያስቀጥላል። እነዚህን ጥበቦች ተጠቅሞ ማለት ነው። አሁን ይሄ የእባብ ብልሃት ነው። ስንቱ አራቱ። ይሄ ጥበብ ለኛ አይጠቅመንም። የሚጠቅመው ለራሱ ለእባብ ነው። ሰው በትር ይዞ ሲመጣ ራሱን አስቀድሞ ቢሸሽግ እርጅና በሚመጣበት ሰዓት ወደ ተሰነጠቀው መሬት ገብቶ አርባ ማንት አርባ ሌሊት ቢጾም ወደ ፈጣሪው ቢጸልይ የሚጠቅመው ለራሱ ነው። እህል ምግብ አፈርን ከመብላት ቢከለከል ውሃን ከመጠጣት ቢከለከል የሚጠቅመው ለራሱ ነው። ሰው በትር ይዞ ሲመጣበት ቢሸሽ ቢያመልጥ የሚጠቅመው ለራሱ ነው። ውሃ ውስጥ ገብቶ ከመግባቱ በፊት መርዙን ውጭ ላይ አስቀምጦ ወደ ውሃው ገብቶ ውሃውን ቢጠጣ የሚጠቅመው ለራሱ ነው። ይህንን ሳያደርግ ግን ወደዚያ ውሃ ውስጥ ሲገባ መርዙን ይዞ ቢገባ እርጅና በሚመጣበት ሰዓት አይ ልብላ ልጠጣ ቢል ሰው በትር ይዞ ሲመጣ እያየ ዝም ብሎ መንገድ ላይ ቢጠብቀው የሚጎዳው ማንን ነው? እኛን ነው እንዴ? ማንን ነው? ራሱን ነው። እነዚህ የእባብ ብልሃት ናቸው፣ ጥበቦች ናቸው። ይህንን የሚነግረን ልቦለድ ደራሲ አይደለም። ይህንን የሚነግረን ፈላስፋም አይደለም። ይህንን የሚነግረን ማንም ዓለማዊ ሰው አይደለም። ማን የነገረን ካላችሁኝ ቅዱስ ዮሐንስ የቤተ ክርስቲያናችን ሊቅ ቅዱስ ዮሐንስ አፈወርቅ ነው። ይህንን ካስረዳን በኋላ ታዲያ እነዚህ ጥበቦች ሁሉ ለእባብ ከሆኑ እባብን የሚጠቅሙት ከሆኑ እኛስ ከእባብ እንዴት ነው መማር ያለብን የሚለውን ከዚህ በመቀጠል ሊቁ ቅዱስ ዮሐንስ አፈወርቅ ይነግረናል። እኛ ከእባብ የበለጥን እንጂ ከእባብ ያነስን ፍጥረቶች አይደለንም። በነገራችን ላይ ከእባብ የከበሩ ፍጥረታት አሉ። እባብ የተረገመ ነው። ያልተረገሙ እንስሳት፣ ያልተረገሙ አራዊት፣ ያልተረገሙ እጽዋት፣ ያልተረገሙ አይባን፣ ያልተረገሙ ነፋሳት፣ ያልተረገሙ ዝናባት፣ ያልተረገሙ ብዙ ስነ ፍጥረታት አሉ። እባብ ከነዚያ ሁሉ የበታች የተረገመ የዲያብሎስ ምሳሌ የሆነ ነው። እኛ ደግሞ አይደለም ከተረገመው ካልተረገሙት ስነ ፍጥረት የከበር በእግዚአብሔር አራያና አምሳል የተፈጠር መከራ በሚገጥመን ጊዜ ችግር በሚመጣብን ጊዜ እግዚአብሔር የማይተውን የማይረሳን መልአኩ ቅዱስ ገብርኤል ልኮ እንባችንን የሚያብስልን አምላክ ነው ያለን። ስግብር ምስጋና ለስሙ ይሁን። ከሌሎቹን ፍጥረታት ተለይተን የከበርን ምን ማን እኛ ሰዎች ማለት ነው። ስለዚህ ከዚህ ከተረገመው ፍጥረት ግን ምን እንድንማር አዘዘን ካላችሁኝ አራት ነገሮችን እንድንማር አዞናል። እንዲህ በማለት ይናገራል። ከማሁ ክርስቲያናዊኒ ተጠቢቦ በአርባይቱ ጠባይ ይበው ውስተ መንግሥተ እግዚአብሔር። እንደዚሁም ሁሉ ክርስቲያን በአራቱ ጥበብ ጥበበኛ ሆኖ እንደ እባብ ማለት ነው
እንደዚህ ሁሉ ክርስቲያን በአራቱ ጥበብ ጥበበኛ ሆኖ ወደ መንግስተ ሰማያት መግባት ይችላል። ወደ ማን መግባት ይችላል? ወደ ማን? ወደ መንግስተ ሰማያት መግባት ይችላል። ከመቀዳሚ ጥበቡ ለከይሲ ክርስቲያናዊኒ የቀብ ሃይማኖቱ እምኩይ ወይመጡ ለመከራ ስጋው እስከ ለሞት። ልብ ብላችሁ ስሙ። የቅድሙን አራቱን የዘረዘርኩላችሁን በማስተዋል ከዚህ ጋራ ከኛ ህይወት ጋራ ማነጻጸር ትችላላችሁ። ከዚህ ጋር አነጻጽራችሁ በእውነት እኔ ከእባብ ያነስኩ ነኝ ወይስ የበለጥኩ ነኝ የሚለውን ራሳችሁ መውሰድ ትችላላችሁ። ከመቀዳሚ ጥበቡ ለከይሲ ክርስቲያናዊኒ የቀብ ሃይማኖቱ እምኩይ እንደ መጀመሪያው የእባብ ጥበብ ክርስቲያንን ራስ የተባለውን ሃይማኖቱን ይጠብቅ ወይመጡ ለመከራ ስጋው እስከ ለሞት። በሃይማኖቱ ምክንያት የሚመጣበትን ችግር፣ በሃይማኖቱ ምክንያት የሚመጣበትን መከራ፣ በሃይማኖቱ ምክንያት የሚመጣበትን ክፉ ነገር ሁሉ ይቀበል ወይመጡ ለመከራ ስጋው እስከ ለሞት። ስጋውን ለሞት አሳልፎ እስከ መስጠት ድረስ ለሃይማኖቱ የታመነ ይሁን ይለናል። ስለዚህ የመጀመሪያው ክርስቲያን ሊጠብቅ የሚገባው ምኑን ነው ካላችሁኝ፣ ሃይማኖቱን ነው። ምኑን ነው? ሃይማኖቱን። ራስ የተባለ ሃይማኖት ነው። እባብ ራሱን ከተመታ እንደማይድን በህይወት የመኖር እድል እንደሌለው ሁሉ አንድ ክርስቲያንም ሃይማኖቱን ከካደ በህይወት የመኖር እድል የለውም። ምናልባት በዚች ጻድቃንና ኃጣን፣ ዝማዊና ድንግል፣ ንጹሃንና ርኩሳን፣ ወንጀለኞች አመፀኞችና ቅዱሳን በሚኖሩባት ዓለም የተወሰነ ጊዜ ቢኖርም በህይወት የመኖር እድል የለውም ማለት ትልቁ የኛ ህይወታችን በመንግስተ ሰማያት የመኖር እድላችን ነውና፣ በመንግስተ ሰማያት የመኖር እድል የለውም። ምን የሆነ ሰው? ሃይማኖት የሌለው ሰው፣ ሃይማኖቱን የካደ ሰው። ስለዚህ ሃይማኖቱን ምን ይበል ተባለ? ሃይማኖቱን ይጠብቅ። ራስ የተባለ ምንድን ነው ካላችሁ፣ ሃይማኖትን ነው። ሃይማኖት ደግሞ ትልቅ ነገር ነው። ከእግዚአብሔር ጋር የምንገናኝበት መንገዳችን ነው። እግዚአብሔርንም ማስደሰት የምንችለው በሃይማኖት ነው። በሌላ ነገር እግዚአብሔርን ልናስደስተው ከቶ አይቻለንም። ይህንን ቅዱስ ዮሐንስ አፈወርቅ፣ ቅዱስ ዮሐንስ፣ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 7 ላይ እንዲህ በማለት ይነግረናል። ምዕራፍ 11 ቁጥር 6 ላይ ወዘንበለ ተአምኖሰ ያስምር ወደ እግዚአብሔር፣ ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይቻልም ይላል። ያለ ሃይማኖት እግዚአብሔርን ምን ማሰኘት? ኧረ አይሰማም። አይሰማችሁም እንዴ ለእናንተ? ያለ ሃይማኖት በሉ እስኪ እግዚአብሔርን ደስ ማሰኘት አይቻልም። ቅዱሳን እግዚአብሔርን ደስ ያሰኙት በሃይማኖት ነው። ሰማዕታት እግዚአብሔርን ያስደሰቱት በሃይማኖት ነው። ቅዱስ ቂርቆስ፣ ቅድስት ኢየሉጣ እግዚአብሔርን ያስደሰቱት በሃይማኖት ነው። በዚያ እንደ ክረምት ነጎድጓድ በሚሰማው ድምፁ በሚሰማው በፈላው ውሃ ላይ ያኔ እኮ እነሱ አልፈሩም አይደል እንዴ? የሚታያቸው ሃይማኖታቸው ነው፣ የሚታያቸው እግዚአብሔር ነው። ግን እነሱ አልፈሩም። በሃይማኖታቸው ታምነው እስከ ሞት ድረስም ቢሆን ታመኑ። ምንድን ነው የሚለው በራእየ ዮሐንስ ምዕራፍ 2 ቁጥር 10 ላይ እስከ ሞት ድረስ የታመንክ ሁን የህይወት አክሊልንም ምን እልሃለሁ እሰጥሃለሁ፣ አቀዳጅሃለሁ። ይሄ ነው ትልቁ ቁም ነገር። ቅዱስ ቂርቆስና ቅድስት ኢየሉጣ በሃይማኖታቸው ታምነው ያንን መከራ፣ ያንን ችግር፣ ያንን ስቃይ፣ ሰይፉን፣ ስለቱን፣ ጦሩን በፍጹም አልተመለከቱም። ሃይማኖታቸውን ነበረ የተመለከቱት። ሃይማኖታቸውን የተመለከቱት በሃይማኖታቸው ምክንያት ስጋቸውን ለመከራ ለሞት አሳልፈው ለመስጠት የተዘጋጁትን ቅዱስ ቂርቆስንና ቅድስት ኢየሉጣን እግዚአብሔር አላሳፈራቸው። መልአኩ ቅዱስ ገብርኤል ልኮ የበረደውን አቀዘቀዘው፣ እሳት የሆነውን ውሃ አደረገው። ክብርና ምስጋና ለስሙ ይሁን። እኛ ስንታመነው እሱ ይታመነናል። እኛ ስንከተለው እሱ ይመራናል። በእውነት የታመነው አምላክ የሚያሳፍረን አይደለም። እኛ ልናሳፍር ይሆናል እንጂ እኛ ልናሳፍረው እንችላለን እንጂ በኃጢአታችን ምክንያት በሥነ ምግባራችን ብልሽነት እኛ ልናፍር እንችላለን እንጂ የምንታመነው አምላክ የምናምነው አምላክ እኛን በፍጹም ሊያሳፍረን አይችልም።
ከሚነደው እሳትም ሆነ የትኛውም ችግር ቢበዛ ተደራርቦም ቢመጣ መከራዎች ሁሉ እንደ ተራራዎች ቢገዝፉ ተንደው የሚጫኑን ቢመስለን ሰማይ ቢደረመስ ምድርም ተከፍታ የምትውጠን ቢመስለን እግዚአብሔር አያሳፍረንም። ያሳፍረናል እንዴ? ያሳፍረናል? ሁሉን ማድረግ የሚቻለውን አምላክን የምንከተለው የምናምነው የምናመልከው ግን እኛ ራሳችንን መጠበቅ አለብን። ራስ የተባለ ደግሞ ምንድነው? ሃይማኖት ነው። ስለዚህ ክርስቲያን አስቀድሞ ሃይማኖቱን ይጠብቅ። እግዚአብሔርንም ማስደሰት የሚቻለው በምንድነው? በሃይማኖት ነው። ያለ ሃይማኖት እግዚአብሔርን ማስደሰት አይቻልም ተብሏል። በሀብት ብዛት እግዚአብሔርን ማስደሰት አይቻልም። በእውቀት እግዚአብሔርን ማስደሰት አይቻልም። በፍልስፍና እግዚአብሔርን ማስደሰት አይቻልም። በልዩ ልዩ ጥበቦች እግዚአብሔርን ማስደሰት አይቻልም። በልዩ ልዩ እውቀቶች እግዚአብሔርን ማስደሰት አይቻልም። በስልጣን እግዚአብሔርን ማስደሰት አይቻልም። ተግቶ በመስራትም እግዚአብሔርን ማስደሰት አይቻልም። ሃይማኖት ከሌለ ሃይማኖት የሌለው ስነ ምግባር ራሱ ውጤቱ ዜሮ ስለሆነ ምንም ስነ ምግባር ቢኖረንም ሃይማኖት ከሌለን ግን እግዚአብሔርን ማስደሰት አንችልም። እንደ ሰማዕታቱ በሃይማኖታችን ጸንተን በስነ ምግባር ቆመን ስጋችንን ለመከራ አሳልፈን ሰጥተን እግዚአብሔርን እንድናስደስተው እግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። እግዚአብሔር አምላካችን ይፍቀድልን። ስለዚህ አንደኛው ክርስቲያን ሊጠብቀው የሚገባው ምንድነው ካላችሁ ራሱን ነው። እንደ እባብ ማለት ነው። ራስ የተባለ ደግሞ ምንድነው? ሃይማኖት ነው። ይሄ የክርስቲያን ተግባር የክርስቲያን ስራ ነው። ሃይማኖት የሌለው ክርስቲያን ራሱን እንደተመታ እባብ ነው። በሕይወት የመኖር እድል የለው። ሁለተኛው ወደ ወከመ ዳግማዊኒ ጥበቡ ለከይሲ ክርስቲያናዊ ህኒ እይንሳ ቁርባነ ምስለ ኃጢአት ወይግበር ጸሎተ እንበለ ይነስህ። ያ በሁለተኛ ደረጃ እባብ መርዙን ከውጭ አስቀምጦ ወደ ውስጥ ገብቶ ውሃውን እንደሚጠጣ በዚህም የመኖር እድል ህይወትን እንደሚያገኝ ሁሉ ክርስቲያንም እይንሳ ቁርባነ ምስለ ኃጢአት ቅዱስ ቁርባኑን ከኃጢአት ጋር አይቀበል። ማለትም እንደ ቆሸሸ ሳይነጻ ንስሐ ሳይገባ ለመምህረ ንስሐው አባቱ ሳይናገር ኃጢአቱን ሳይናዘዝ መምህረ ንስሐ ያዘዘውን ሳይፈጽም ሳይሰራ ቅዱስ ቁርባኑን ከነ ኃጢአቱ ምን አይበል? አይቀበል። ወይግበር ጸሎተ እንበለ ይነስህ ሳይጸጸትም የበደለውን ሳይክስ የወሰደውን ሳይመልስ ጸሎትን አያድርግ። በቂም በበቀል ሆኖ ጸሎትን አያድርግ። ከመማይ ደመ ክርስቶስ ወከመ ህምዝኒ ኃጢአት ውእቱ እንደ ውሃው የክርስቶስ ደም ነው፣ እንደ ኃጢአቱ ደግሞ መርዝ ነው። እባብ መርዙን ከውሃው ጋር ደባልቆ ቢጠጣው ራሱን እንደሚያጠፋው ሕይወቱን እንደሚያጣ ሁሉ ክርስቲያንም እንደ ቆሸሸ በኃጢአቱ ውስጥ ሆኖ ቅዱስ ሥጋውንና ክቡር ደሙን ቢቀበል ራሱን ያጠፋል። ቅዱስ ጳውሎስም ይነግረናል። ወይዜኒ ዘበልኦ ለዝንቱ ህብስት ወዘሰትዮ ለዝንቱ ጽዋ እንዘይደልዎ ደይኖ ወመቅሰፍቶ መንሱ ትኬ በሊያ ስጋሁ በድፍረት ወተመጦ ተደሙ ዘንበለ ሀፍረት እንዘቦ ላይሌሁ ነውረ ኃጢአት። ኃጢአት እያለበት ንስሐ ሳይገባ ያለ ሀፍረት በድፍረት የክርስቶስን ቅዱስ ስጋና ክቡር ደም የሚቀበል ሰው ቢኖር የጌታ ስጋና ደም እዳ አለበት ይላል። ይህንንም ሊቃውንቱ ቅዳሴያኑ ካህናቱ አባቶቻችን በቅዳሴው መካከል የበደላችሁትን ሳትክሱ የወሰዳችሁትን ሳትመልሱ ከኃጢአት ሳትገቡ ይቅርታ ከኃጢአት ሳትነጹ ቅዱስ ስጋውንና ክቡር ደሙን መቀበል አይገባችሁም። በድፍረት ብትቀበሉት እኔ እዳና በደል ምንድን ነው ቀጥሎ ያለው እዳና በደል የለብኝም ብለው አዋጅ ይነግራሉ። ምእመናኑ አዋጁን ሰምተው ራሳቸው መርምረው ቅዱስ ስጋውንና ክቡር ደሙን ይቀበላሉ ማለት ነው። ስለዚህ ሁለተኛው የክርስቲያን ጥበቡ የክርስቲያን እውቀቱ ቂም በቀል ይዞ ጸሎት ማድረግ እንደሌለበት ከእባብ መማር ያለበት ማለት ነው። በኃጢአት ውስጥ እንደቆሸሸ ሆኖ ቅዱስ ስጋውንና ክቡር ደሙን መቀበል እንደሌለበት ንስሐ መግባት እንዳለበት ሊቁ ቅዱስ ዮሐንስ አፈወርቅ ይነግረናል ያስተምረናል ማለት ነው። በእውነተኛ ቂም በቀልን አረቀን ነው ወይ የምንጸልየው? በእውነተኛ እለት እለት ቅዱስ ስጋውንና ክቡር ደሙን የምንቀበል ሰዎች አንዋሽም ወይ?
ኃጢአት አንሰራም ሆይ ንጹሃንን ሆይ እንዴት ነው ቅዱስ ሥጋውንና ክቡር ደሙንስ የምንቀበለው? ቂም በቀልስ በልቡናችን ውስጥ የለም ሆይ የሚለውን ነገር ለነመለከት ግድ ይላል። ስለዚያ ነብርቄመ ወበቀለ ውስተ ልቡ ይውክፍት ጸሎቱ ቅድመ እግዚአብሔር ጸሎቱ ለመስተቀየም ከመዘል ዘወድቀ በማይከል አሷክ ብለው አባቶቻችን ሊቃውንቱም ይነግሩናል። በቂም በበቀል ውስጥ ሆኖ የሚጸልይ ሰው ጸሎቱ ቅድመ እግዚአብሔር አይደርስም፣ ተቀባይነት እንደሌለውም ይነግሩናል። ስለዚህ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች ቂምንና በቀልን አርቀን ተንኮልን ክፋትን ከልቡናችን አስወግደን ቅዱስ ሥጋውንና ክቡር ደሙን እንድንቀበል አምላካችን እግዚአብሔር ይርዳን። ያለዚያ ግን በድፍረት በሐሰት ያለ አፍረት ብንቀበለው እኛንን የምንጎዳው ማለት ነው። ስለዚህ ሁለተኛው ጥበቡ ይሄ ሲሆን፣ ሶስተኛው ጥበቡ ደግሞ እንዲህ በማለት ይነግረናል። ወከመ ሳልሳዊኒ ጥበቡ ለከይሲ ክርስቲያናዊኒ ለመኮነ ብሉየ በፍትወት ኃጢአት ይታደስ በንስሐ ወይከውን ሕፃነ ዘይረስሐ። እነሆ በኃጢአት በበደል የቆሸሸ ሰው ቢኖር ያረጀ ሰው ቢኖር በንስሐ ይታደስ። ወይከውን ሕፃነ ዘይረስሐ እንዳልበደለ ምንም ኃጢአት እንዳልተገኘበት እንዳረባቀንና እንደ 80 ቀን ሕፃን ይሆናል። ምን ያለ ሰው በድሎ ምን የገባ ንስሐ የገባ ሰው ማለት ነው። በድሎ ንስሐ የገባ ሰው እንደ 40 ቀንና እንደ 80 ቀን ሕፃን ይሆናል ይለናል። ይሆናል ደግሞም ይሆናል። ይሄ ጥርጥር የሌለበት በቤተ ክርስቲያናችን ስርዓት የታመነ በመጻሕፍት የተጻፈ በአባቶቻችን ሕግና ስርዓት ግልጽ ሆኖ የታወቀ ቀኖና ነው። ንስሐ ሲገባ አንድ ሰው ኃጢአቱ ይፋቅለታል፣ ኃጢአቱ ይሰረይለታል። እንዳልበደለ እንደ 40 ቀንና እንደ 80 ቀን ሕፃን ምን ይላል ይሆናል። ልብ በሉ። ያ እባብ በሚያረጅ ሰዓት ከእህል ከውሃ ተከልክሎ እየጾመ ወደ ፈጣሪው እየጸለየ እርጅናውን ያስወግዳል። ታዲያ ክርስቲያኖች፣ እኛ በኃጢአት ብናረጅ፣ በዝሙት ብናረጅ፣ በበደል ብናረጅ፣ ሕይወታችን ቢቆሽሽ፣ በዘር ብናረጅ፣ በመከፋፈል ብናረጅ፣ በጎሳ ብናረጅ፣ በብዙ ብዙ ነገር በቂም በበቀል ብናረጅ፣ ለምንድን ነው በንስሐ የማንታደሰው? ንስሐ የምንገባው ስንቶቻችን ነን? በእውነትኛ ኃጢአት የለብንም ወይ? በእውነትኛ ሁላችን ንስሐ ገብተናል ወይ? ራሳችንን ስንዳሰው፣ ራሳችንን ስናየው ምን አይነት ህይወት ነው ያለን? እንደ 40 ቀንና እንደ 80 ቀን ሕፃን ኃጢአት የሌለበት ንጹህ በእግዚአብሔር ዘንድ ቅዱስ የምንባል ሰዎች መሆን እንፈልጋለን። ነገር ግን ንስሐ ገብተናል ወይ የሚለው ሌላ ጥያቄ ነው። ንስሐ እንድንገባ እግዚአብሔር አምላካችን ይርዳል። እኛ ንስሐ ስንገባ እግዚአብሔር ደስ ይለዋል። እኛ ንስሐ ስንገባ ቅዱስ ገብርኤል ደስ ይለዋል። እኛ ንስሐ ስንገባ ጻድቃን ሰማዕታት ደስ ይላቸዋል። እኛ ንስሐ እንድንገባ ነው የሚፈልጉት። እንዲያውም በሉቃስ ወንጌል ምዕራፍ 15 ላይ ምን ብሎ ነበር መሰላችሁ የተመዘገበው? አንድ ሰው በምድር ንስሐ ስለገባ በሰማይ በእግዚአብሔር መላእክት ፊት ምን ይሆናል? ምን ይሆናል? ደስታ ይሆናል። አያችሁ፣ አንድ ሰው ንስሐ ስለገባ በሰማይ በእግዚአብሔር መላእክት ፊት ደስታ ይሆናል የተባለው። አንድ ሰው ንስሐ ሲገባ ቅዱስ ገብርኤል እንደስ ይለዋል፣ ቅዱስ ሚካኤል እንደስ ይለዋል፣ መላእክቱ ሁሉ ሰራዊተ መላእክት፣ ሊቃነ መላእክት፣ አጋዕዝት፣ ስልጣናት፣ መናብርት፣ መኳንንት ሁሉ ደስ ይላቸዋል። እኛ ንስሐ ስንገባ ማለት ነው። የሰው ልጅ እኮ ሁለት መላእክተ ውቃቢ ጠባቂ መልአክ አለው፣ አንዱ በሌሊት አንዱ በቀን የሚጠብቀው። ክፉ ሲሰራ ክርስቶስ ሆይ ምን አለ ይህንን ሰው ብትወስደው፣ እጁ ሰው ከመግደል ልቡናው እንዲያው ከንጽህና ሳይሆን ከሰው ከመበደል፣ እጁ ሰው ከመግደል ልቡናው ሰው ከመበደል ያልተለየ ነው። ይህንን ሰው ውሰደውና እኛን እንስሳትን አራዊትን ብታስጠብቀን እንዲያው ምን ቸገረህ ይላሉ ማለት ነው። አይገርምም? ንጹህ ሰው ከሆነ ደግሞ እድሜውን አርዝምለት፣ ጤናውን ስጠው፣ ሀብቱን ባርክለት፣ ልጆቹን አሳድግለት፣ የሚፈልገውን ነገር ሁሉ በጊዜውና በሰዓቱ ሙላለት እያሉ ይጸልያሉ ማለት ነው ቅዱሳን መላእክት። አያችሁ ልዩነቱን?
ስለዚህኛውን እኛ መልካም ሰዎች ስንሆን መላእክትን እናስደስታለን፣ እግዚአብሔርን እናስደስታለን፣ ቅዱሳን ሁሉ ያስደስታሉ። ለኛ የማያደርጉልን በችግራችን ጊዜ ፈጥነው የማይደርሱበት አንዳችም ምክንያት የለም። ችግሩ ግን እኛ እናረቃቸዋለን፣ እንበድላለን፣ ኃጢአት እንሰራለን፣ እንከፋፈላለን፣ አንስማማም፣ አንድነት የለንም። በዚህ ምክንያት ብዙዎቹ ይሸሹናል፣ ሐሳባችን መልካም አይደለም። በዚህ ምክንያት እግዚአብሔርንም ሌሎችንም ቅዱሳን እናስቀይማለን። በዚህ ምክንያት ብዙ ችግሮች ይፈጠራሉ፣ ለችግሮቻችን መፍትሄ አናገኝም። ፈጥኖ የሚደርስልን መልአክም ላይመጣ ይችላል። ለምን? የእሱ ስህተት ሳይሆን የእኛ ስህተት ስለሆነ፣ እሱ ሊቀርበን ፈልጎ እኛ ግን አናስቀርብም ስላለው ማለት ነው። ልብ በሉ ክርስቲያኖች፣ እኛ ንጹሐን ከሆንን፣ እኛ ቅዱሳን ከሆንን፣ እኛ ከኃጢአት ከራቅንና ከተለየን፣ እኛ ለንስሐ ከበቃን፣ መላእክት ወደ እኛ መጥተው እኛን የማይባርኩበት፣ እኛን የማይረዱበት፣ እኛ የምንፈልገውን የማያሟሉበት፣ እግዚአብሔርን የምንሻውን ነገር ሁሉ የማይሰጥበት አንዳችን ምክንያት የለም። ችግሩ ግን እኛ ለመቀበል ዝግጆች አይደለንም፣ ለመረዳት ዝግጆች አይደለንም። ቅዱሳን እንዲቀርቡን አልፈቀድንላቸውም። ችግሩ የማን ነው? የማን ነው? እስኪ ችግሩ የእኛ ነው የምትሉ እግዚአብሔርን አመስግኑ። ናችሁን አምናችኋል። የእኛ አይደለም የምትሉ ደግሞ በደንብ አድርጋችሁ እግዚአብሔርን አመስግኑ። ያው ቅድም እንግዲህ ሬዲ እና ራይት እንደተባለው ነው አይደል? አለመስማት ነው ማለት ነው። ብዙዎቻችሁ እየተከታተላችሁና እየሰማችሁ እንደሆነ በዚሁ ማወቅና መረዳት ይችላል ማለት ነው። ስለዚህ እኛ ንስሐ ስንገባ ቅዱሳን መላእክት ደስ ይላቸዋል፣ ሌሎችም ይደሰታሉ ማለት ነው። ሌላውና የመጨረሻው አራተኛው ምንድነው ካላችሁን፣ ክርስቲያን መሆን ያለበት ወይም ጥበበኛ እንዴት ነው መሆን ያለበት ካላችሁን፣ ወከመ ራብዐ ዓይኒ ጥበቡ ለከይሲ ክርስቲያናዊቲ እማቀበ ሃይማኖቶ ወያጽነነ ምግባሮ ይዘብጦ ለሰይጣን በበትረ መለኮት። አንድ ክርስቲያን ሃይማኖቱን ከጠበቀ ከስነ ምግባሩ ካልተናወጸ ሰይጣንን በበረኮታዊ በትር ማለትም በጾም በጸሎት በፍቅር በሃይማኖት ይቀጠቅጠዋል፣ በሃይማኖት ያሳድደዋል፣ መድረሻ ያሳጠዋል ይለናል ቅዱስ ዮሐንስ አፈወርቅ ማለት ነው። እያችሁ ክርስቲያን ሃይማኖቱን ከጠበቀ እንደ ሰናፍጭ ቅንጣት ነቅ ከሌለበት የማይጠራጠር መናፍቅ ያልሆነ የማይወላውል ከሆነ በሃይማኖቱ የሚመጣው መከራ ሁሉ ስጋውን ለሞት አሳልፎ እስከ መስጠት ድረስ የሚታመን ከሆነ ብልሹ ስነ ምግባር፣ ብልሹ አሰራር፣ ብልሹ ሂደት የማይታይበት ከሆነ በስነ ምግባር የታነጸ ስነ ምግባሩ ሙሉ የሆነ ስነ ምግባሩ ክርስቲያንነቱን የሚገልጽ ስነ ምግባሩ ሃይማኖታዊነቱን የሚገልጽ ስነ ምግባሩ የእግዚአብሔር ልጅ መሆኑን የሚገልጽ ስነ ምግባሩ የመላእክት ወዳጅ መሆኑን የሚገልጽ ክርስቲያናዊ አለባበስ፣ ክርስቲያናዊ አነጋገር፣ ክርስቲያናዊ አረማመድ፣ ክርስቲያናዊ አጎራረስ፣ ክርስቲያናዊ ባህል ካለው ይሄ ሰው ሰይጣንን ይቀጠቅጠዋል ይላል። ሰይጣንን ምን ይለዋል? ኧረ አይሰማም። ምን ይለዋል? ይቀጠቅጠዋል። በምን? በጸሎት ይቀጠቅጠዋል፣ በጾም ይቀጠቅጠዋል፣ በስግደቱ ይቀጠቅጠዋል፣ በምጽዋት ይቀጠቅጠዋል፣ በጎ ስራ በመስራት ይቀጠቅጠዋል፣ በዝማሬ ይቀጠቅጠዋል፣ ኪዳኑን በማስደረስ ይቀጠቅጠዋል፣ ቅዳሴውን በማስቀደስ ይቀጠቅጠዋል፣ ንስሐ በመግባት ይቀጠቅጠዋል፣ በጾሙ በልዩ ልዩ ነገር በመንፈሳዊ ስራዎች ሁሉ ሰይጣንን ምን ይለዋል? ምን ይለዋል? እስኪ በምስጋና ቀጥቅጡት። በእውነቱ በደንብ አድርጋችሁ ቀጥቅጡት። የለም የለም፣ አይሰማም። በደንብ አልቀጠቀጣችሁትም እንዴ? በደንብ ቀጥቅጡት፣ አመስግኑ። ምስጋና እኮ ሰይጣንን ይቀጠቅጣል። እኛ ስናመሰግን እግዚአብሔር ደስ ይለዋል። እኛ ስናመሰግን ድንግል ማርያም ደስ ይላታል። እኛ ስናመሰግን መላእክት ሁሉ ደስ ይላቸዋል። እልልታችን ትርጉም አለው። ሽምሻማችን ትርጉም አለው። ጧፍ ማብራታችን ትርጉም አለው። ትምህርተ ወንጌል መማማራችን ትርጉም አለው። መሰባሰባችን ትርጉም አለው። ነጠላ መልበሳችን ትርጉም አለው። መስቀል ማሰራችን ትርጉም አለው። ክርስቲያናዊ ሂደታችን ትርጉም አለው። በቤተ ክርስቲያን ተሰባስበን የምናደርጋቸው ነገሮች ሁሉ ትርጉም አላቸው። በዓል
በዓሉን ስናከብር ዲኮር እንዲባጠቃላይ ይህንን ማስዋብ ትርጉም አለው። ባንዲራውን መዘርጋቱ ትርጉም አለው። የጥሩፋ ስራዎችን ሁሉ መስራቱ ትርጉም አለው። ትርጉም የሌለው ስርዓት በቤተ ክርስቲያን የለም። ስለዚህ ምስጋናችንም እልልታችንም ትርጉም አለው። እልልታችን ምስጋናችን ቅዱሳንን ያስደስታል፣ ሰይጣንን ደግሞ ያናድዳልና በደንብ አድርጋቸው አናዱት። እግዚአብሔርን በደንብ አመስግኑ። አንድ ሰው በሃይማኖቱ ከጸና በስነ ምግባሩ ካልተናወጸ ሰይጣንን ምን ይለዋል ያልኳችሁ። ታዲያ አሁን በዓለማችን ላይ እኛ እየቀጠቀጥነው ነው፣ እሱ እየቀጠቀጠን ነው። ተናገሩ እንጂ አሁን በምስጋና ቀጥቅጣችሁታል። ግን በዓለማችን ስናየው አሁን እንዲያው እየቀጠቀጥነው ነው፣ እየቀጠቀጠን ነው፣ እየቀጠቀጠን ነው አይደል? በደንብ እየቀጠቀጠን ነው፣ በደንብ አድርጎ። እኛ ግን መቀጥቀጡን አልሰማነው። ያው ላልነሳ ይደርሰን ቀርቶ ይሆን እኔ አላወቅኩም፣ አልገባኝም። ስለዚህ ዙሮ ዙሮ ግን በመከፋፈል እየቀጠቀጠን ነው፣ በዘር እየቀጠቀጠን ነው፣ በጎሳ እየቀጠቀጠን ነው፣ ባለመስማማት እየቀጠቀጠን ነው፣ ባለመግባባት እየቀጠቀጠን ነው፣ ሰላም በማሳጣት እየቀጠቀጠን ነው፣ ፍቅርን በማራቅ እየቀጠቀጠን ነው፣ እርስ በርሳችን እንዳንጓደድ እየቀጠቀጠን ነው፣ አንዱንን ፈጣሪያችንን እንዳናመሰግን እየቀጠቀጠን ነው። እስኪ ከአሁን በኋላ አንተ ልትቀጠቅጠን አንችልም። ማረጋገጫችንን በቤተ ክርስቲያናችን ሆነን በእልልታና በሽብሻቦ እግዚአብሔር ማመስገን ነው ብላችሁ ልሉላችሁ እግዚአብሔር ማመስገን። ስለዚህ እንደ እባብ ብልሆች ሁኑ የተባለው ለዚህ ነው። ትምህርቱን ጠቅለል ሳደርገው ቅድም እንደነገርኳችሁ የእባብ አራት ብልሃት አለው። የክርስቲያንም እነዚህ አራቱ ብልሃት ለክርስቲያን ያስፈልጉታል። እነዚህን ብልሃት የማይጠቀም ክርስቲያን ሞኝ ነው። ምንድን ነው? ሞኝ ነው። ብልህ አይደለም። ንስሐ የማይገባ የማይጾም የማይጸልይ ግን በቀልን ከራሱ የማያስወግድ የማይቆርብ ክርስቲያን ምንድን ነው? ሞኝ ነው። ሞኝ ደግሞ እግዚአብሔር ምን ይላል? ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ ሰው እግዚአብሔር በልቡ እግዚአብሔር የለም ይላል ማለት ነው። እና ይህንን ሞኝ ሰነፍ ሰው ደግሞ እግዚአብሔር የለም ከማለት ያደርሳል ማለት ነው። ይህንን ትርጉም ሊቃውንቱ እነ ቢንያም እነ ጎርጎሬዎስ እነ አትናቴዎስ ሌላ ትርጉም ሰጥተው ቢተረጉሙትም እነ እፀ ዘወይን እያመጡ ከክርስቲያናዊ ሕይወት ጋር የተረጎሙትን ለማየት ለመዳሰስ ጊዜም ስለማይኖር እነዚህ ነገሮች አራቱን ከተጠቀምን እኛ ብልሆች ነን፣ ክርስቲያኖች ነን ማለት ነው። ስለዚህ ጥበበኛ ሁኑ፣ ከእባብ ብልሃትን ተማሩ ተብለናል እና እኛ የከበርን ነን። ሰው ክቡር ነው በራሱ እንዲያው እንደ እንስሳ መሰለ እንጂ እንስሳትን መሰላቸው ተብሎ የተነገረበት በራሱ ስነ ምግባር እንጂ ሰው በእግዚአብሔር አርአያና አምሳል የተፈጠረ ክቡር ፍጥረት እንደመሆኑ መጠን እኛ ብልሆች ሆነን ለመንግሥተ ሰማያት የበቃና የተዘጋጀ እንድንሆን እግዚአብሔር አምላካችን ይፍቀድልን። ወስብሐት ለእግዚአብሔር።